ሰላም ጤና ይስጠልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን ዛሬ በተለይ ክብደት ለመጨመር ክብደት ለመቀነስ የምትፈልጉ ሰዎች በአጠቃላይ ስለ ክብደታችሁ የምታስቡ ሰዎች ክብደት መጨመር የምትፈልጉ ክብደታችሁን ከመጨመራችሁ በፊት በጣም ወፍር ያለው ክብደት ጨምር ያለው ክብደቴን መቀነስ አለብኝ የምትሉ ሰዎች ደግሞ ክብደታችሁን ከመቀነሳ በፊት ስለ ቦዲ ማስ ኢንዴክሳችሁ ማወቅ መቻል አለባችሁ ዛሬ ስለ ቦዲ ማስ ኢንዴክስ እንነጋገራለን ቦዲ ኢንዴክስ ምንድን ነው አሁን ያለን የክብደት ሁኔታ ከጤናችን አንጻር እንዴት ይታያል አሁን ያላችሁበት የክብደት የሰውነት ሁኔታ አለ እሱ ጤናማ ነው ወይ እንዴት ይታወቃል እናየዋለን ዛሬ በአጠቃላይ ያለንበት የሰውነት አቋም እንዴት ነው ውፍረት መቀነስ አለብን ወይ መጨመር አለብን ወይ ቦዲ ማስ ኢንዴክስም እንዴት ነው እንዴት ይታወቃል የሚሉትም በአጠቃላይ እነግራችኋለሁ አብራችሁ ይህን ቆዩ ለቻናሌ አዲስ ይሆናችሁ ዶክተር ዮናስ ነኝ ቻናሌን ሰብስክራይብ በማድረግ የደውል ምልክቷንም አንዴ በመጫን ቤተሰብ እንድትሆኑ ጋብዛለሁ እንዲሁም ይሄ መረጃ በርካቶች ጋር እንዲደርስና እንዲማሩበት ላይክና ሼር እያደረጋችሁ እንድታጋሯቸው በክብር እየጠየቁ በቀጥታ ወደ ሀሳባችን እንግባ እንግዲህ ይሄ ቦዲ ማስ ኢንዴክስ የምንለው ቁመታችን ክብደታችን እንዲሁም ደግሞ የሰውነታችን የፋት መጠን ታይቶ የሚሰራ ነው አንድ ሰው ቁመቱ ክብደቱ ታይቶ ያለበት የሰውነት የክብደት የፋት ሁኔታ ተመዝኖ የሚወጣ የቦዲ ማስ ኢንዴክስ ነው እንግዲህ ጤናማ ምንለው የቦዲ ማስ ኢንዴክስ አለ አንድ ሰው የቦዲ ማስ ኢንዴክሱ ከ አምስት እስከ 25 ከሆነ በዚህ መሀከል ከሆነ ዝቅተኛው እስከ 18.5 ነው ከፍተኛው እስከ 25 ነው በዚህ መሃል ያለ ከሆነ እንግዲህ ጤናማ ቦዲ ማስ ኢንዴክስ አለን እንላለን ወይንም ደግሞ ቁመታችን ከወፍረታችን ከፋት ይዘታችን ጋር የተመጣጠነ ነው ብለን እናስባለን ነገር ግን ቦዲማስ ኢንዴክሳችን ከ25 በላይ ከሆነ በተለይ ደግሞ ይሄ ከ25 እስከ 30 ባለው መካከል ከሆነ እናንተ ክብደታችሁ ከፍ ያለ ወይንም የክብደት መጨመር እንዳለ ይታወቃል ከ አምስት በታች ደግሞ ከሆነ እንግዲህ የክብደት መቀነስ እንዳለባችሁ ወይም ዝቅተኛ የክብደት መጠን ከቁመታችሁ ከሰውነታችሁ ጋር የማይመጣጠን የክብደት ይዘት ላይ እንዳላችሁ ማሳያ ነው ማለት ነው እንግዲህ እነዚህ ነገሮች እንደነገርኳችሁ ክብደታችሁ ቁመታችሁ ስባችሁ የስም መጠናችሁ ታይቶ የሚመዘን ነው ይሄ ቦዲ ማስ ኢንዴክስ የምንለው በተለይ በተለይ አንድ ሰው ከ በላይ የቦዲ ማስ ኢንዴክስ ካለው አሁን ከ እስከ ከሆነ ይሄ በጣም ከፍተኛ ክብደት ሰውነታችሁ ላይ አለ ማለት ነው ይሄ ደግሞ ለተለያዩ ህመሞች ያጋልጣል በተለይ ታይታችሁ የቦዲ ማስ ኢንዴክሳችሁ ከሰላሳ በላይ ከሰላሳ እስከ አርባ ባለው ውስጥ ከሆነ ለስኳር ህመም ለልብ ህመም ለስትሮክ ለተለያዩ ለኮሌስትሮል የጤና ችግሮች በከፍተኛ ሁኔታ ትጋለጣላችሁ ስለዚህ ቦዲ ማስ ኢንዴክሳችሁን ማወቅ መቻል አለባችሁ በተለይ ከሰላሳ በላይ እንዳይወጣ ከፍተኛ ከሀያ አምስት እስከ ሰላሳም ከሆነ ጨምሯል ግን ይህን ያህል ለከፋ ጉዳት ላይ ዳርግ ይችላል ይስተካከላል ከ30 እስከ አርባ ባለው ውስጥ ግን ከሆነ በጣም በአስቸኳይ ክብደት እንድትቀንሱ ይሄ ለስኳር ለልብ ለስትሮክ እና ለተያያዥ ህመሞች ሊያጋልጥ ስለሚችል ከፍተኛ ጥንቃቄ ይፈልጋል ከ ስምንት በታች ደግሞ ከሆነ ይሄ እንግዲህ ሰውነታችሁ በቂ ኃይል አያገኝም ማለት ነው አሁን ቦዲማስ ኢንዴክሳችሁ በጣም ከስታችሁ ሰውነት ቁመታችሁ ውፍረታችሁ ስባችሁ ማይመጣጠን ከሆነ ከ18 በታች የቦዲ ማስ ኢንዴክስ ካላችሁ እናንተ ደግሞ ሰውነታችሁ ኢነርጂ ያንሰዋል በቂ ኃይል አታገኙም ለደም ማነስ ለተለያዩ የጤና ችግሮች ይሄ ከአቅም ማነስ ጋር ተያይዞ ትጋለጣላችሁ ማለት ነው እስቲ እንውሰድና ከወንድና ከሴት ወስደን ቦዲ ማስ ኢንዴክሳችን እንዴት መሆን አለበት የሚለውን እንመልከት ለምሳሌ ረጅም ወንዶች ምን አይነት ቦዲ ማስ ኢንዴክስ ቢኖራቸው ጥሩ ነው መካከለኛ ወንዶች ምን መሆን አለበት አጭር ወንዶች ምን አይነት ቦዲ ማስ ኢንዴክስ ሊኖራቸው ይገባል በሴቶችም ልክ እንደዛው ከሴትም ረጅም መካከለኛ አጭር ሴት ብለን በሶስት ቱ ረድፍ እንወስድ የቦዲማስ ኢንዴክሳችሁ ስንት መሆን እንዳለበት እንመልከት በመጀመሪያ ረጅም ወንድ ለምሳሌ ከሜትር ከ8 በላይ ቁመት ያለው አንድ ወንድ ልጅ ሊኖረው የሚገባው የቦዲ ማስ ኢንዴክሱ ክብደቱ ከ ሁለት ኪሎ ግራም በታች መሆን የለበትም እንግዲህ አንድ ሜትር ከሰማያ ቁመት ያለው ወንድ ረጅም ወንድ ከ62 ኪሎ በታች መውረድ የለበትም ይሄም ከ62 ኪሎ በታች ወረደ ማለት ከ18 በታች ቦዲ ማስ ኢንዴክስ አለው ማለት ነው ይሄ ቅድም ያልኳችሁ የአቅም ማነስ ችግር ውስጥ ሊገባ ይችላል እንዲሁም ደግሞ ክብደቱ ከሰማኒያ ደግሞ መብለጥ የለበትም አንድ ሜትር ከ ሴንቲሜትር ቁመት ያለው ወንድ ከሰማኒያ በላይ ክብደት ሊኖረው አይገባም ይሄም ማለት ከ አምስት በላይ ይሆናል ማለት ነው አሁን ቅድም ቦዲ ማስ ኢንዴክስ እንዳልኳችሁ ከ185 እስከ 25 ነው ጤናማ የሚሆነው አንድ ሜትር ከሰማያ ቁመት ያለው ወንድ በላይ ክብደት ካለው 25 ያልፋል ማለት ነው ቦዲ ማስ ኢንዴክሱ ይሄ ደግሞ ጤናማ አይሆንም በሰውነቱ ላይ ስለዚህ አንድ ሜትር ከ እና እዛ አካባቢ ቁመት ያላቸው ወንዶች ቢያንስ ከ62 እና ከ እዛ መሀል ባለ የክብደት ሁኔታ ውስጥ ሊኖሩ ይገባል ማለት ነው ሌላው መሀከለኛ ቁመት ያላቸውን ወንዶች ስናይ ለምሳሌ አንድ ሜትር ከሰባ ሴንቲሜትር ቁመት ያላቸው ወንዶችን ስንመለከት ክብደታቸው ከሀምሳ ሶስት መውረድ የለበትም በፍጹም እንዲሁም ደግሞ ከሰባ መብለጥ የለበትም እንግዲህ መካከለኛ ቁመት ያለው ወንድ በሀምሳ ሶስት ዝቅተኛው ሀምሳ ሶስት ከፍተኛ ሰባ ነው መሆን ያለበት ከዚህ ከቀነሰም ከዚህ ከጨመረም መጥፎ ነው እንግዲህ እንደ ቅድም እንዳየነው ማለት ነው ሌላኛው ደግሞ አጭር ወንዶች ለምሳሌ ከሜትር ከስልሳ በታች ወይንም ሜትር ከስልሳ አካባቢ ያለ አንድ ወንድ ምን ያህል ቁመት ክብደት ሊኖረ ይገባል የሚለውን ስንመለከት ሜትር ከስልሳ ቁመት ያለው ወንድ ቢያንስ ከአርባ ስምንት ኪሎ መውረድ መቻል የለበትም ይሄ ከፍተኛ የአቅም ማነስ ውስጥ ይከታል ክብደቱ ደግሞ ከስልሳ ሁለት መብለጥ የለበትም እንግዲህ አጭር ወንዶች ከስልሳ ሁለት በላይ ከሆነ ክብደታችሁ መቀነስ አለባችሁ ቦዲማስ ኢንዴክሳችሁ ከሀያ አምስት እንዲበልጥ ስለሚያደርግ ይህንን ልታውቁ ይገባል በሴቶች ደግሞ ስንመለከት እንግዲህ ለሴት አሁን ረጅም የምንለው በአቬሬጅ ቢያንስ እስከ ሜትር ከሰባ ብንወስዳት አንድ ሜትር ከሰባ ቁመት ያላት ረጅም ሴትን ብንመለከት ክብደቷ ከ6ልሳ ስድስት ኪሎ መብለጥ የለበትም አሁን አንድ የሜትር ከሰባ ቁመት ያላት ሴት ከስልሳ ስድስት በላይ ክብደት እንዲኖራት አይመከርም እንዲሁም ደግሞ ከሀምሳ አንድ መውረድ የለባትም አሁን ክብደቷ ሜትር ከሰባ ሆኖ ቁመቷ ሀምሳ አንድ ኪሎ ከሆነች በጣም እሷም የአቅም ማነስ ሌላ የመቀነስ ባህሪ ውስጥ ስለምትገባ ቦዲማስ ኢንዴክሷ ከአስራ ስምንት ነጥብ አምስት የወረደ እንዲሆን ስለሚያደርገው እሱም ተያይዞ የጤና ችግር ያመጣል ይሄ መታወቅ አለበት መካከለኛ ቁመት ያላት ሴት ደግሞ ቢያንስ ሜትር ከ60 ብንወስደው አሁን ማከለኛ ቁመት ያላት ሜትር ከ60 የሆነች ሴት ቢያንስ ቢያንስ ከ48 መውረድ የለባትም ክብደቷ ቢበዛ ደግሞ ከ ሁለት መብለጥ የለባትም አሁን አንድ ሜትር ከ60 ቁመት ያላት ሴት ከ62 6 ሳ በላይ ክብደት ካላት ቦዲማስ ማስ ኢንዴክሷ ከ25 ይበልጣል ስለዚህ ይሄ ነገር በዚህ መሀል መሆን አለበት አጭር ሴት ለምሳሌ ሜትር ከ50 እና እዛ አካባቢ ያለች ከሆነች ቢያንስ ዝቅተኛው 42 ኪሎ መሆን አለባት ቢበዛ ደግሞ 56 መሆን አለባት እንግዲህ አጭር ሴት ቁመቷ ሜትር ከ ሆኖ ክብደቷ ከ የሚበልጥ ከሆነ እሱ ክብደት ትጨምራለች ቦዲማስ ኢንዴክሷ ከ25 ያልፋል ማለት ነው በአጠቃላይ እንግዲህ በዚህ መሰረት ቦዲማስ ኢንዴክሳችሁን በማስላት ከ አምስት እስከ 25 ባለው ማካከል እንዲሆን ማድረግ አለባችሁ ይሄን ሳታውቁ ዝንብላችሁ ክብደት መቀነስ አለብኝ ክብደት መጨመር አለብኝ ብትሉ ይሄ ነገር ካልተመጣጠነ የራሱን የሆነ የጎንዮች ጉዳት ሊያመጣባችሁ ይችላል ማለት ነው ዶክተር ዮናስ ነበርኩ ይህን ሀሳብ ላይክ ሼር በማድረግ ለሌሎችም አጋሯቸው ለቤት ቤት አዲስ ሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ የዛሬን በዚሁ አበቃው በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን እስከዛው በያላችሁበት መልካም ጊዜ